ሰላም ተማሪዎች፣ በዚህ ቻናል የምትፈልጉትን እንዲሰራላችሁ የምትፈልጓቸውን ኮርሶች ጠይቁኝ፣ እሰራላችኋለሁ እና ሰብስክራይብ እያደረጋችሁ አሳድጉኝ። እኔም አግዛችኋለሁ በደንብ አድርጌ ባለችኝ አቅም ላግዛችሁ ሞክራለሁ በደንብ አድርጌ። እናንተም ተከተሉኝ። በዚህ ክረምት የ8ኛ ክፍል መጽሐፎችን እንጨርሳለን። ዛሬ በሲቲዝንሺፕ እንጀምራለን። ሲቲዝንሺፕ ዩኒት 1 ላይ ያሉ ኮንሰፕቶች በጣም ደስ የሚሉ ስለሆኑ እና ለእናንተም አስፈላጊ ስለሆኑ በእነሱ ለመጀመር አስቤ ነው በዚህ ጀመርኩት። ሲቲዝንሺፕ እና ማትስ እና ጀነራል ሳይንስም እንዲሁም የተለያዩ መጽሐፎቻችሁን እያየን አምጥተን እዚህ ጥያቄዎችን እየሰራን የተለያዩ አመቶችን በደንብ የምንዘጋጅ ይሆናል። የትኛውም ክልል ላይ ያላችሁ የትኛውም ይሁን እንዲሰራላችሁ የምትፈልጓቸውን ቪዲዮዎች ጠይቁኝ፣ በደንብ አድርጌ እሰራላችኋለሁ። ዛሬ እንጀምር። የ8ኛ ክፍል ሲቲዝንሺፕ ዩኒት 1 የሚያወራው ስለ ቪርቹ ኤቲክስ ነው። ቪርቹ ኤቲክስ እንደምታዩት እና ዩኒት 1ን እንጀምራለን ስለ ቪርቹ ኤቲክስ። ዩኒት 1 ቪርቹ ኤቲክስ ይላል። ቪርቹ ኤቲክስ ምንድን ነው? በዚህ ላይ ዚስ ዩኒት ኦፍ ግሬድ 8 ኤጁኬሽን ሲቲዝንሺፕ ኤጁኬሽን ቢልድ ይሄ የተመሰረተው ይሄኛው ኮንሰፕት የተመሰረተው ከዚህ በፊት ስትማሩት በተለያየ ሌቨል በመጣችሁት እንትን ላይ ነው። ቤዚክ በደንብ የምናየው በዚህ እንትን ላይ ኮንሰፕቶቹ ምንድነው፣ የቪርቹ ኤቲክስ ኮንሰፕቱን፣ ኳሊቲው ምንድነው፣ ጥቅሙ ምንድነው፣ እንዲሁም ቪርቹ ኤቲክስ በየዕለት ህይወታችን ላይ እንዴት አድርገን አፕላይ እናደርጋለን፣ እንዴት ነው የሚያጋጥሙን፣ ሲያጋጥሙን እንዴት ዲሳይድ እናደርጋለን የሚሉ ነገሮችን የሚያስረዳን ነው። እና እዚህ ላይ የተለያዩ ለርኒንግ አውትካሞች አሉ። እናንተ ኤክስፕሌን ኮንሰፕቶችን የቪርቹ ኤቲክስ ይህንን ለሰን ከጨረስን በኋላ እንዲታረጉ ይፈልጋል። ቫሊዩ እንዲታረጉ ይፈልጋል። ዲስክራይብ እንዲታረጉ ኢምፖርታንሱን የቪርቹ ኤቲክስን ይፈልጋል። እና በዴይሊ ላይፋችን ላይ ኢቲካል ዲሲሽኖችን እንዴት ነው ዲሞንስትሬት የምናደርገው የሚለውን እንድታስረዱ ወይንም እንዲታዩ ይፈልጋል። ሌሰን 1 ላይ the concept of virtue ethics ይላል። ሌሰን 1ን እንጀምር። ሌሰን እዚህ ጋር እንደሚታዩ ተማሪዎች ስቱደንት አር ሄልፒንግ ኢች አዘር ኢን ዘ ክላስሩም ላይ እንደሚታዩት የተለያዩ የማትስ ኮንሰፕቶችን የፊዚክስ ኮንሰፕቶችን እርስ በራሳቸው ሲረዳዱ እናያለን። ይሄ ሲታዩ የሆነ ነገር በአእምሯቸው ላይ ይፈጥራል የሚስል ጥሩ ነገር ነው ያደርጋሉ፣ መጥፎ ነገር እንደዚህ ማድረግ በክላስ ውስጥ መስተጋገዝ ጥሩ ነው ወይንስ መጥፎ ነው የሚሉትን ያሳየናል ማለት ነው። 1.1 ላይ እንደሚታዩ the concept of virtue ethics ይላል። the concept of virtue ethics ይሄው እንደሚታዩት ethics and virtue ethics ምንድናቸው? ኤቲክስ እና ቪርቹ ኤቲክስ ምን ያገናኛቸዋል? ምን ያለያያቸዋል? እንዴት ነው የሚገናኙት የሚሉትን በዚህ ዩኒት በደንብ አድርገን ልዩነታቸውና አንድነታቸውን እናያለን። እንጀምር። what do you think of virtue and virtue ethics? ስለ ጥሩነትና ስለ ጥሩ ስነ ምግባር እንዴት ታስባላችሁ? ወይንም ምን ታስባላችሁ? Virtue ethics is concerned with the development of one's character in order to prepare one for good citizenship in an organized community. Virtue ethics የሚያጠናው ራሳችንን virtue ethics የሚያጠናው አንዱ ሰው የራሱን ካራክተር እንዴት ነው ጥሩ ዜጋ አድርጎ በአንድ ኦርጋናይዝድ በሆነ ኮሚኒቲ ውስጥ እንዴት ነው ራሱ ጥሩ ዜጋ አድርጎ ማዘጋጀት የሚችለው የሚለውን የሚያጠና ዘርፍ ነው ማለት ነው ቪርቹ ኤቲክስ ብለን የምንጠራው። ምን ብሎ በማመን they believe that community composed of people of good character አያችሁ would be good community ከጥሩ ጉድ ካራክተር ካላቸው ሰዎች የተቀናጁ ወይንም የተሰበሰቡ ህብረተሰቦች ጥሩ ይሆናሉ ብሎ በማመን
it is the purity of understanding and living a moral life። ይሄ ደግሞ የሞራል ላይፍን መረዳትና መኖር እንዴት ነው የምንኖረው እና እንዴት ነው የምንረዳው የሚለውን የሚያጎላ ማለት ነው ቪርቹ ኤቲክስ ብለን የምንጠራው። virtues are citizens disposition, habits or characteristics that are conducive or beneficial to the healthy function and common good of community። በኮሚኒቲ ውስጥ ለጋራ ጥቅም እና ለጤናማ ለሆነ ፋንክሽኒንግ ጤናማ የሆነ ስራዎችን እንድንሰራና ለጋራ ጥቅም የሚያግዝ አስፈላጊ የሆነ ወይንም የሚያስፈልግ ስብስብ ነው። የሚያስፈልግ የሀቢቶች የካራክተሮችና የሲቲዝኖች ኮምፖዚሽን ነው ዲፖዚሽን ነው ይለናል ማለት ነው። in other words በሌላ ቋንቋ this deposition encompasses all positive behavior and action። ይህ ዲፖዚሽን የሀቢቶች እና የካራክተሮች ስብስብ ምንን ሊያሳይናል ስንል ምንን አጠቃሎ ይዛል በውስጡ ስንል ፖዚቲቭ የሆኑ ቢሄቪየሮችን እና አክሽኖችን እኛ ፖዚቲቭ ናቸው የሚባሉ አያችሁ ጥሩ ናቸው የሚባሉ ባህሪያትንና ድርጊቶችን አጠቃሎ የሚይዝ ነው ማለት ነው። ይሄ ምን ብለን የምንጠራው ቪርቹ ብለን የምንጠራው ሁሉንም የሚይዝ ፖዚቲቭ ቢሄቪየሮችና አክሽኖችን የሚይዝልን ነው ማለት ነው። እሺ እንቀጥል። ኢን ሶሳይቲ በህብረተሰብ ውስጥ ሬስፖንሲብል ሲቲዝን are expected to exhibit qualities such as courageous, generosity and honesty among other። አያችሁ አንድ በህብረተሰብ ውስጥ ኃላፊነት ከሚሰማው ዜጋ ወይንም ኃላፊነት እንዳለበት ዜጋ የሚጠበቁ ኳሊቲዎች አሉ። እነዚህም ኮሬጂየስ ናቸው። ይህ ማለት ጠንካራ ዜጋ እንዲሆን ይፈልጋል። ጀነረስ ቸር እንዲሆን ይፈልጋል እና ታማኝነት እንዲኖረው ይፈልጋል ማለት ነው። እነዚህ ይጠበቃሉ ኃላፊነት ከሚሰማው ዜጋ። this character based approach to morality hold that virtue is acquired through practical practice። ይሄ ካራክተር በየትኛው አፕሮች ወይንም ወደ የትኛው ቲዮሪ ላይ ነው ቤዝድ ሆኖ እኛን ወደ የትኛው ቲዮሪ ነው ያስተዋውቀን ያለው የሚለውን ሲናይ ቪርቹ የምንለው ነገር የምናገኘው ያንን ነገር አኳየር የምናደርገው ያንን ቪርቹን በልምምድ ነው ወደሚል አፕሮች ይወስደናል ማለት ነው። ሞራል ቪርቹ does not come natural to us። አያችሁ ሞራል ቪርቹ ወደ እኛ በናቹራል አናገኘው። ሞራል ቪርቹ are habits that we develop through practice and imitation of exceptional virtuous people or especially virtuous action። አያችሁ እኛ ሞራል ቪርቹ ሀቢትን ዲቨሎፕ ማድረግ የምንችለው ያንን ቪርቹ አክሽኖችን በመለማመድ እና ኢሚቴት በማድረግ ያ ማለት ኮፒ በማድረግ ሌላ ሰው ምን ቪርቸስ የሚባሉ ፒፕል ጥሩ የሚባሉ ሰዎችን ምን በማድረግ ኮፒ በማድረግ እና ስፔሻሊ ቪርቸስ የሆኑ አክሽኖችን አያችሁ ጥሩ የሆኑ አሪፍ ደግ የሚባሉ ድርጊቶችን ኢሚቴት በማድረግ ማሳደግ እንደምንችል ይነግረናል። ይህንን እንደዚህ እንረዳዋለን ማለት ነው። it believe that virtue ethics provide an account of what is right and wrong based on what a virtuous agent would do። virtuous agent ባደረገው ድርጊት ምንድነው ያደረገው በሚለው ላይ ተመርኩዘን አክሽኑን ራይት ነው እና ሮንግ ነው ትክክል ነው ወይንም ስህተት ነው ማለት እንችላለን። a virtuous person is one whose character traits are all virtue or good and has no
wise or bad? አያችሁ ቪርቸስ ደግ አድራጊ ሰው የሚባለው ምን አይነት ስነ የካራክተር ባህሪያቶች ያሉት ነው? ጥሩ የሆኑ ጥሩ የሆኑ እና ከመጥፎነት የጸዱ ስነ ምግባራት ያሉት ነው ማለት ነው። እዚህ ጋር ሲታዩ ቪርቹ የሚልና ዋይስ የሚል ቃል አለ። ትርጉማቸው እንዴት ነው እነሱ የሚገናኙት ብለን ስናይ ቪርቹ የምንለው ኦር ቪርችስ የሚባለው is specific character trait that tend to make a person virtuous። አያችሁ ቪርቹ ብለን የምንጠራው ይሄንን ስፔሲፊክ ካራክተርን ያሳይ ስፔሲፊክ የሆነ የካራክተር ትሬትን ያሳየናል ማለት ነው። ያ ምን የሚያደርግ ሰዎች ቪርቸስ ፐርሰን እንዲሆኑ ደግ አድራጊ ሰዎች እንዲሆኑ የሚያደርጋቸው ኦር ጥሩ አድራጊ ወይንም ጥሩ እንዲሆኑ የሚያደርጋቸው ምንድነው የሚለውን የሚያሳይ ቃል ነው ማለት ነው። ለምሳሌ ታማኝነት ሊሆን ይችላል፣ ሆነስቲ፣ ኮምፓውዥን ሊሆን ይችላል ኦር ካውሬጅ ሊሆን ይችላል ማለት ነው። ርህሩህነት እና ጠንካራ እነዚህን የመሳሰሉ ባህሪያቶች ሊሆኑ እነዚህን የሚያሳየን ቪርቹ ይባላል። ዋይዝ ብለን የምንጠራው ደግሞ ኦፈን ብዙውን ጊዜ ዊዝ አሶሺየት ባድ ሀቢት አያችሁ አሶሺየትድ የሚሆነው ብዙውን ጊዜ የሚገናኘው ከባድ ሀቢት ጋር ነው። ዋይዝ አር the polar opposite of virtue። አያችሁ እንደዛ አድርጋችሁ አስቡ። ፖላር ማለት አንዱ በዚህ በኩል ፖዚቲቭ የሆነ ነገር እና አንዱ በዚህ በኩል ደግሞ ኔጌቲቭ የሆነ ነገር አለ ብለን እናስብ። ዘን ሁለቱም ፖላር ተብለው ይጠራሉ። ጭራሽ ማይገናኙ ማለት ነው። ኦፖዚት የሆኑ ነገሮች ማለት ነው። ሶ ይሄ ቪርቹ ከሆነ ይሄ ዋይስ ይሆናል። ያ ማለት ኔጌቲቭ አክሽኖች የሚያሳዩን ኢቪል የሆነ ኦር ፐርሰናል ኮራፕሽን የሆኑ ድርጊቶችን የሚያሳየን ማለት ነው። ለምሳሌ ዲስኦኔስቲ ታማኝ አለመሆን፣ ኮዋርድነስ ፌር መሆን፣ ራስን ወዳጅነት፣ ትክክለኛ ያልሆነ ውሳኔ ፍርዶችን መፍረድ፣ እነዚህ ሁሉ ከዋይስ የሚል ተርም ጋር የሚገናኙ ናቸው። ይህን በደንብ መያዝ አለባችሁ። ቪርቹንና ዋይዝን ሁለቱም ኦፖዚት እንደሆኑ መለየት መቻል አለባችሁ። እዚህ ጋር አክቲቪቲ ላይ የሚጠይቀን ይኸው ሜንሽን ዶስ ትሬትስ ኦፍ ሞራል ካራክተር ዳት ሜክስ ፐርሰን ሞራሊ ጉድ። ይኸው ኦነስቲን ገልጾልናል። ዘን ሌላ ምን እንጨምራለን? ኮምፓዥን አለ፣ ኮሬዥን አለ፣ ሌላ ብዙ መዘርዘር ይቻላል። እና ይሄ ደግሞ ዋይስ ኦርም ባድ ፐርሶናል ሞራሊ ባድ ወይም ዋይስ የሚባለው ዲስኦነስት፣ ይኸው ሌላ ኳርታይስ፣ ሌላ ሰልፊሽነስ፣ ሌላ ኢንጀስቲስ፣ ሌላ መጨመር ይቻላል። ብዙ መዘርዘር ይቻላል ማለት ነው። እዚህ ጋር ኬዝ ስቴዲ አለ። ኬዝ ስቴዲ ምን ይላል? the fox in the well ምንድነው? ቀበሮዋ በእንትን ውስጥ ምንድነው? በጉድጓድ ውስጥ a fox fell into a well once upon a time። በአንድ ወቅት በአንድ ጊዜ ምን ሆነ? ቀበሮዋ በጉድጓድ ውስጥ ትወርቃለች። he was not injured as a result of his fall። ቢትወርቅም ግን አልተጎዳችም፣ እንዳወዳደቋ አልተጎዳችም። he was not in danger of drowning because there was little water in the well። ያው የመስጠም አደጋም አላጋጠማትም። ምክንያቱ ደግሞ ምንድነው? ትንሽዬ ውሃ ስለነበር ነው በጉሩ ውስጥ። but he couldn't get out። ነገር ግን መውጣት አልቻለችም። help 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 he cried። በቃ አግዙኝ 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 እያለች ትጮኻለች እያለቀሰች። but no one could hear him። ማንም ሊሰማት ግን አልቻለም። a wolf eventually passed by the well። ምንድነው? wolf በዚያ በአጋጣሚ በዛ ያልፋል፣ ተኩላ ማለት ነው። he was awakened by the call። ስትጣራ ምናምን ይሰማና እንትን ይሆናል፣ ይቆማል። who is down there? ማን ነው እዚህ ታች ያለው? he inquired as he gazed into the well። ወደ ጉድጓዱ ተኮር አድርጎ እየተመለከተ ማን ነው እዚህ ውስጥ ያለው ይላል። it is me exclaimed the fox። ፎክሷ ምን ትለዋለች? እኔ ነኝ
ትለዋለች እዛ ውስጥ ነው። I am grateful that you have come to assist me ልትረዳኝ ስለመጣ በጣም ደስ ብሎኛል ትለዋለች። how did you get down there the wolf inquired ይጠይቃታል። እንዴት ነው ወደዚህ ገባሽው ብሎ ይጠይቃታል። have you been there a long time ብዙ ሰዓት ቆየሽ እዚህ ውስጥ ብዙ ሰዓት ቆይሽ is the water quite deep wow ጥልቅ ነው እንዴ I pity you በጣም አዝኜልሻለሁ poor fellow የዋ ይላታል። that is not the place for you ያንቺ ቦታ አልነበረም I see you have a bad cold ጉንፋን መጥፎ ጉንፋን ያዘስ እንትን ያለሽ ይመስለኛል I wish you were there እዚህ ባትሆኚ ደስ ይለኛል please don't talk to me the fox cried ያለቀሰች ሳምንት ባክህን አታውራ I require assistance እኔ እርዳታ ፈልጋለሁ get me out አውጣኝ and I will know you were sorry for what happened to me በእኔ ላይ በሆነው እንዳዘንክልኝ ከዚህ አውጣኝ ትለዋለች ማለት ነው። የፎክሷና የወልፉ እንትን ነው እና ይሄን አሁን እዚህ ጋር ምን ይላል what did you learn from the above case study ምን ተማራችሁ ከዚህ case study እና do you believe the wolf act is one of virtue or wise የወልፉ እያደረገ ያለው ጥሩ ነው መጥፎ ነው ብላችሁ ነው የምታስቡት? እንግዲህ እሷ እዛ እየተዘቃየች እሱ አስቡ እየተዝናናባት ነው። ይሄንን እናንተ ዋይዝ ነው ቪርቹው ነው የምትሉት provide adequate justification ያው አጥጋቢ የሆነ justification እንዲሰጡ ይጠበቃል። what do you suggest about the wolf's act ምን suggest ታደርጋላችሁ በወልፉ አክት ላይ ይላል። okay the study of what good and bad in the to produce in life as well as what is right and wrong to do in daily life በህይወታችን ላይ ጥሩና መጥፎ እንዲሁም ልክና ስህተት የሆነው ምንድነው የሚለውን የሚያጠናው ኢቲክስ ይባላል። ይሄን በደንብ ለዩ። ኢቲክስ ብለን የምንጠራው ነገር ጀነራሊ ነው የሚያጠናው ምንድነው ጥሩ ምንድነው መጥፎ ምንድነው ትክክል ምንድነው ስህተት በህይወታችን በዕለት ተዕለት ህይወታችን ላይ የሚለውን የሚያጠና ኢቲክስ ይባላል። It is the creation of reasonable standards and procedure for making ethical decision አያችሁ በስነ ምግባራዊ የሆኑ ውሳኔዎችን ለመወሰን ምን ያዘጋጅልናል ስታንዳርዶችን መስፈርቶችንና ፕሮሲጀር ሂደቶችን የሚያዘጋጅ ነው ማለት ነው። ኢቲክስ ኤቲካል ዲሲሽንን እንድንወስን የተለያዩ ስታንዳርዶችንና ፕሮሲጀሮችን የሚያዘጋጅ ኢቲክስ ይባላል። በደንብ ለዩ። ይሄንን አንድን ጉድ ነው መጥፎ ነው ጥሩ ስህተት ነው ትክክል የሚለውን የሚያጠናው ኢቲክስ ነው። እንዲሁም የተለያዩ መስፈርቶችንና ሂደቶችን የሚያዘጋጀውም እሱ ነው ለኢቲካል ዲሲሽን ምን ኢቲክስ። በሌላ በኩል virtue is a branch of ethics አያችሁ virtue ማለት የኢቲክስ አንዱ ብራንች ነው። this is the branch of ethics developed primarily በአሪስቶትል እና በተለያዩ የግሪክ ቲንከሮች የተደረገ የስነ ምግባር አንዱ ዘርፍ ነው virtue ethics ብለን የምንጠራው። thinkers that emphasize the role of individuals character and virtue in determining rightness of an action አንድ አክሽንን የአንድን አክሽን ትክክለኛነት የሚያረጋግጡት በምንድነው የእያንዳንዱን ሰዎች ካራክተር በማየት ነው። እንዲሁም ቪርቹዋቸውን በማየት የእያንዳንዱ ኢንዲቪጁዋል ነው በቃ ኢንዲቪጁዋል as opposed to approach ምናሉ ሌሎች አፕሮቾች አሉ ከነዚያ በተቃራኒ በሩል የሆነ ሩልን ወይንም ዲዩቲን ያስቀምጡና በዚህ ሩል አንድ ሰው የሆነ ነገር ካደረገ በዚህ ሂደቶች መሰረት የሆነን ሩል እንትን አክሽን አክት ካደረገ ያ አክሽኑ ህጉን እስከጠበቀ ትክክል ነው። ለምሳሌ ምን አለ 10ቱ የወንጌል ቃላት አሉ አይደለ
ዘንድ አሰርቱን የወንጌል ቃላት በእምነት ዘንድ በሃይማኖት አሰርቱን የወንጌል ቃላት ማን ነው የአሰርቱን ትእዛዛት የጠበቀ ሰው ምንድነው ያ በእምነት ዘንድ ቪርቹ ይባላል። ይሄ ምንድነው የሆነ ሩሎችን አስቀምጠ እነሱን ከተከተለ ሰውየው ቪርቹ ነው ተብሎ ይገምታል። አንድ ሰው በግሉ ማለት ነው። ወይንም the consequence of action አንዳንዶች ደግሞ ምን ያያሉ ውጤቱን ያያሉ። የሆነ ሰው የፈለገ አክሽንን አክት ቢያደርግ ውጤቱ አሪፍ ከሆነ ያ አክሽን ሞራል ራይት ነው ብለው የሚያምኑ ናቸው ማለት ነው። ከነሱ በተቃራኒ ነው ግን ቪርቹ ኤቲክስ የሚያስበው ኢንዲቪጁዋል ካራክተር ነው የሚያየው። ለምሳሌ እዚህ ጋር አሪፍ እንትኖች አሉ። እዚህ ጋር እንደሚታዩት ኤቲክስ ዲል ዊዝ ዘ ሞራል ጉድ ኤንድ ኢሞራል ባድ አስፔክት ኦፍ ሁማን ቢሄቪየር። አያችሁ ስለ ሰዎች አጠቃሎ ስለ ሰዎች ጥሩና መጥፎ አስፔክት ምንድን ነው፣ ስለ ሰው ባህሪ መጥፎና ጥሩ ምንድን ነው የሚለውን ነው የሚያጠናው። ማን ነው ይሄንን የሚያጠናው? ኢቲክስ ማለት ነው። ኢቲክስ ኦኬ ኢቲክስ ዲል ዊዝ ዘ ሞራል ጉድ ኤንድ ኢሞራል ባድ አስፔክት ኦፍ ሁማን ቢሄቪየር። ስለ ሰው ባህሪያት ጥሩና መጥፎ አስፔክቶች የሚያጠና ኢቲክስ ነው። ሌላኛው ደግሞ ኢዝ a set of ethics is a set of principle of general accepted guideline። አያችሁ የተለያዩ ፕሪንሲፕሎች ናቸው እና ጀነራሊ አክሰፕትድ የሚደረግ ነው for what is and is not acceptable behavior። የትኛው ነው አክሰፕተብል የሆነው የትኛው ነው አክሰፕተብል ያልሆነው የሚለው ጀነራል ጋይድላይን ነው ማለት ነው። ግን ቪርቹ ሲሆን እያንዳንዱ ሰው የእያንዳንዱ ሰውን ነው የሚያጠናው ማለት ነው። ይሄን ይመስላል። እንቀጥል። every day we make decision። በእያንዳንዱ ቀን እኛ ምን እናደርጋለን? ዲሳይድ እናደርጋለን፣ ዲሲሽን ሜክ እናደርጋለን። every morning በየማለዳው ሞራል ኢሹ ግሬታስ ከኛ ሞራል ኢሹዎች ምን ያጋጥሙናል? they comfort us individually በየኢንዲቪጁዋሊ ነው የሚያጋጥሙ። ለምሳሌ በትምህርት ቤታችን ስኩል ኦር in daily life በየዕለት ህይወታችን ላይ በየዕለቱ ወይንም በትምህርት ቤታችን ያጋጥሙናል። ዲሊንግ ዊዝ ሞራል ኢሹ ኢዝ ሳምቲንግ ቻሌንጂንግ። ያው ከነዚህ ከሞራል ኢሹዎች ጋር ዲል ማድረግ አንዳንድ ፈታኝ ሊሆን ይችላል ማለት ነው። what question should we ask? ምን አይነት ጥያቄዎችን ነው መጠየቅ ያለብን? and how should we think about the ethical issue? እንዴት ነው ማሰብ ያለብን ስለ ኢቲካል ኢሹ እንዴት ነው ማሰብ ያለብን? what factor should we take into account? ምን አይነት ጉዳዮችን ማካተት አለብን ስለ ኢቲካል ኢሹ ሲናወራ? this will bring us to step in ethical decision making። እነዚህ ጥያቄዎች እኛን ወዴት ነው የሚያምሩን? የሆነ ስቴፖችን መከተል አለብን ወደ ሚለው ዲሲሽን ሜኪንግን ለማድረግ ኢቲካል ዲሲሽኖችን ሜክ ለማድረግ የተለያዩ ስቴፖችን መከተል እንዳለብን ወደዛ ያመራናል ማለት ነው። እና ስቴፖች አሉ እንያቸው። እነዚህን 5 ስቴፖች አሉ። ስቴፕ ኢን ኢቲካል ዲሲሽን ሜኪንግ በቃ የኢቲካል የሆነ ስነ ምግባራዊ የሆነ ውሳኔዎችን ለመወሰን ስቴፖች አሉ። እነዚህ ስቴፖችን እናያለን። how do people try to solve ethical issue? by making the right decisions or choices። እንዴት ነው ሰዎች ትክክለኛ የሆነ ኢቲካል የሆነ ኢሹ ሶልቭ ለማድረግ ኢቲካል የሆኑ ኢሹዎችን ሶልቭ ለማድረግ ትክክለኛ የሆነ ዲሲሽን የሚያደርጉትና እንዴት ነው ዲሲሽን ለማድረግ ቹዝ የሚያደርጉት ያንን ዲሲሽን ለማድረግ? the answer lies in ethical decision. The answer lies in ethical decision making method። አያችሁ በዲሲሽን ሜኪንግ ሜተድ ላይ ነው መልሱን የምናገኘው ማለት ነው። there are 5 simple and inseparable steps to solve an ethical problem። ቀላል የሆኑና የማይለያዩ ስቴፖች አሉ። ስንት? 5። እነሱን እንያቸው። አንደኛው ምንድነው? identify the central ethical problem። ምንድነው ዋና ችግሩ? ኢቲካል የሆነ ዋና ችግሩ ምንድነው የሚለውን መለየት። ሁለተኛ identify stakeholders and their interest። አያችሁ እዛ ፕሮብሌም ውስጥ የሚሳተፉ ሰዎችና ኢንተረስታቸው ምን እንደሆነ መለየት።
አያችሁ አይደንቲፋይ መጀመሪያ ምን እናደርግ አይደንቲፋይ ሴንትራል ኢቲካል ፕሮብሌሙ ምንድን ነው ቀጥለን ደግሞ አይደንቲፋይ ስቴክ ሆልደር ኢን ዴር ኢንተረስት ኤንድ ዴር ኢንተረስት ማን እነማን ናቸው እዚህ ውስጥ ያሉትና ምንድነው ኢንተረስታቸው የሚለውንም መለየት ከዛ ፋይንድ ፖሲብል ሶሉሽን ቱ ዘ ዳይሌማ አያችሁ ለዚያ ችግር ፖሲብል የሆነ ሶሉሽን ምን ማድረግ ፋይንድ ማድረግ አያችሁ ዘን አራተኛ ላይ ደግሞ ኢቫሉዌት ማድረግ አለብን የፈለግነውን ሶሉሽን ማለት ነው አምስተኛ ላይ ደግሞ ሴሌክት ቤስት የሆነውን ከዛ ውስጥ ያንን ዳይሌማ ሶልቭ ሊያደርግልን የሚችለውን መምረጥ መጀመሪያ ምን ብለናል ሴንትራል ኢሹ ምንድነው የሚለውን መለየት ማለት አይደንቲፋይ እዛ ውስጥ የሚሳተፉ ስቴክ ሆልደሮችና ኢንተረስታቸው ምንድነው የሚለውን መለየት ሶስተኛ ደግሞ ፖሲብል ሶሉሽን ለዚያ ዳይሌማ ለተፈጠረው ችግር ምንድነው ፖሲብል ሶሉሽኑ የሚለውን መፈለግ አራተኛ ላይ ኢቫሉዌት ማድረግ ያንን የፈለግናቸው ሶሉሽኖች ኢቫሉዌት እናደርጋቸዋለን እንገመግማቸዋለን ዘን መጨረሻ ላይ ደግሞ ቤስት የሆነው እንመርጣለን አይደንቲፋይ ሴንትራል ፕሮብሌም ሲባል እንዴት ነው ይሄ ፈርስት ስቴፕ ኢንቱ አንደርቴክ ሪሰርች ይሄ በአይደንቲፋይ ስናደርግ ሴንትራል ኢቲካል ፕሮብሌሞችን ምን ያስፈልገናል ሪሰርች መስራት ያስፈልገናል ኢንቨስቲጌት ማድረግ ያስፈልገናል ኤንድ ስቴዲ አንቲል ሆል ፕሮብሌም ኢዝ አንደርስቱድ ማጤን ያንን ነገር በደንብ አድርጌ በቃ መመራመር ችግሩን በደንብ አድርገን እስኪንረዳው ድረስ መመራመር በዚያ ችግር ዙሪያ መመርመር ያንን ችግር ሁለታ ደግሞ አይደንቲፋይ ስቴክ ሆልደር ኤንድ ዴር ኢንተረስት ሲባል ዲተርማይን who will be affected by the decision made ዲሳይድ በሚደረገው ዲሲዥን ማን ነው የሚጎዳው this can be anyone who is affected by the problem ይሄ ማንኛውንም ሁሉንም ይይዛል ማለት በፕሮብሌሙ affected የሆነውን and involved in the outcome of the problem እና በአውትከም በውጤቱ ላይ ማለት በፕሮብሌሙ ውጤት ላይ የሚሳተፉትን ተቋዳሽ የሚሆኑትን ማለት ነው ሁሉንም ያጠቃ እነዚያን አይደንቲፋይ ማድረግ ዘን ሶስተኛ ላይ ደግሞ find possible solution to the dilemma ብለናል find possible solution to the dilemma ብለናል this step is to develop and solve entire set of alternative አያችሁ develop እና solve ማድረግ አሪፍ የሆነውን አማራጭ ምን ማድረግ ማለት ነው ዲቨሎፕ ማድረግ the information gathered will be used to develop an alternative course of action አያችሁ ያን አሪፍ የሆነ አክሽንን ለመውሰድ ኢንፎርሜሽኖቻችንን መጠቀም አለብን ማለት ነው ጋዘር ያደረግናቸውን ኢንፎርሜሽኖቻችን መጠቀም አለብን ማለት ነው አራተኛ ላይ ምን ብለናል በቃ why the strengths and weakness of each option and select alternative with the most strengths and weakness እዚህ ጋር ትርሱ አሁን በዚህ ስቴፕ ላይ እኛ ስትሬንግዙንና ዊክነሱን እንገመግምን በኋላ እኛ ሴሌክት ማድረግ ያለብን የትኛውን ነው ሞስት የሆነ ስትሬንግዝ እና ዊክነስ ያለው በጣም ትልቅ የሆነ ዊክነስ እና በጣም ትልቅ የሆነ ስትሬንግዝ ያለው ማለት ነው ያ ማለት እንዴት ነው ለምሳሌ የሆነ አክሽን አክት ሲናደርግ ያንን አክሽን በኃይለኛነቱ በጣም አሪፍ አድርጎ ሶልቭ ሊያደርግ ይችላል የሚለው ማለት ነው ስትሬንግዙ ዊክነስ ሲባል ደግሞ እንዴት ነው ዊክነሱ ትንሽዬ ጉዳት የሚያደርስ ማለት ነው ትንሽዬ በቃ የሆነ ከጉዳት የጸዳ ነገር የለም ትንሽዬ ብቻ የሆነ መምረጥ ማለት ነው ዘን ቤስት የሆነውን ምን መርጣለን ለዛ ዳይሌማ ሶልቭ የሚያደርግልንን ቤስት የሆነ ሴሌክት እናደርጋለን ማለት ነው this step make a selection ከዛ ሴሌክት እናደርጋለን you need to choose the best option ስለዚህ ቤስት ኦፕሽንን መምረጥ አለብን ማለት ነው አምስቱን ስቴፖች መያዝ ግድ ነው እነዚህ አምስቱን ስቴፖች መያዝ አለብን ማለት ነው በስቴፕስ ኦፍ ዲሲዥን ሜኪንግ ተብለን ብንጠየቅ አምስቱን ስቴፖች በደንብ አድርገን መያዝ መቻል አለብን ማለት ነው ከዛ እዚህ ጋር ምን አለ ቪርቹ ኤቲክስ አለ ኦኬ እዚህ ጋር rather than focusing on following rules የሆነ ሩልን ቅድም እንዳልኳችሁ የሆነ ሩልን ፎሎ በማድረግ ላይ ፎከስ ከማድረግ ይልቅ the emphasis in virtue ethics is on developing oneself as good person
ቪርቹ ምንድነው የሚያተኩረው? ምን ላይ ነው የሚያተኩረው? በቃ ራሳችንን ጥሩ ሰው አድርገን እንዴት ነው ማነጽ ያለብን በሚለው ላይ ነው የሚያተኩረው። ፎር ለምሳሌ ሳፖዝ ዩ ዌር ጊቪንግ ዘ ኦፖርቹኒቲ ቱ ዶኔት ቱ ኤ ቻሪቲ የሆነ የበጎ አድራጊ ድርጅት አለ ዘን ለዚያ ድርጅት መለገስ እንድትለግስ እድሉ እንደተሰጠ አስብ። እድሉ እንደተሰጠን እናስብና ይሄንን ደግሞ ይሄንን ዶኔት የማድረጋችንን እንትን በቪርቹ ኤቲክስቶች እንዴት ነው የሚያዩት? is the type of action that virtuous person would take ይሄ ማለት ምንድነው ብለው ያስባል። ምን አይነት አክሽን የአክሽን ዘርፍ ታይፕ ነው? በቃ በጣም ደግ አድራጊ ሰዎች የሚያደርጉት ድርጊት ነው ብለው ነው የሚያስቡት ማለት ነው። ደግ እንዳደረግክ ነው አንተ የምትታሰበው አሁን እንደዛ ዶኔት ስታደርግ በየትኞቹ በቪርቹ ኤቲክስቶች ዘንድ ማለት ነው። ሌላ ኤግዛምፕል ስንወስድ decide whether to lie or tell the truth በቃ እውነት ለመናገር ወይንም ውሸት ለመናገር ዲሳይድ እንድትወስን ትጠየቃለህ። ቪርቹ ኤቲክሶች ይህንን ምንድነው የሚጠይቁት? ምን አይነት ጥያቄ ነው የሚጠይቁት? ask whether they want to be honest or dishonest በቃ ታማኝ አለመሆን ነው የምትፈልገው የሚለውን ጥያቄ ነው የሚጠይቁት የትኞቹ ቪርቹ ኤቲክስቶች ማለት ነው። ቪርቹ ኤቲክስስ value begin a person who be honest በቃ ሆነስት መሆን እንዳለበት ትሩዝ ወርዝ መሆን እንዳለበት ጀነረስ መሆን እንዳለበት as well as other virtues that lead to good life okay as well as other virtue that lead to good life over one's ethical duty or belongs በቃ እነሱ የሚያተኩሩት ጥሩ የሆነ ላይፍ ወደ ጥሩ የሆነ ላይፍ ምን የሚያደርገን ሊድ የሚመራ ወደዛ የሚመራን እኛም በሚናደርገው ኤቲካል ዱቲያችን ነው ኦብሊጌሽናችን ላይ ማለት ነው። ሶ በቪርቹ ኤቲክስቶች ይበልጥ ጥሩነት ጥሩ ቪርቹ ተብሎ የሚታሰበው ታማኝ መሆን፣ ትሩዝ ወርዝ መሆን፣ ጀነረስ መሆን እነዚህ አይነት ባህሪያቶች ናቸው ማለት ነው። ሶ ዛሬ ያየነው ቶፒክ ስለ ቪርቹ ኤቲክስ በደንብ አድርገን እስከዚያ ተናል። ይሄ ይበቃናል። ዘን ቀጣይ the quality and principle of virtue ethics ኳሊቲው ምንድነው? ፕሪንሲፕሉ ምንድነው የሚከተለው የሚለውን የምናይ ይሆናል በቀጣይ ቪዲዮ። ከተመቻችሁ ላይክ፣ ሰብስክራይብ በማድረግ አግዙኝ። አመሰግናለሁ።